የዱር እንስሳቶቻችን አደጋ ላይ ናቸው። የመኖሪያ አካባቢዎቻቸው አደጋ ላይ ናቸው። ሐይቆቻችንም አደጋ ላይ ናቸው። የስነ ምህዳር መዛባት ሁላችንንም ሊያሳስበን ይገባል። የዱር እንስሳትን መጠበቅ ህልውናችንን ማስቀጠል ነው። ከተፈጥሮ ህግ ጋር ተቃርነን መኖር አንችልም። ከትውልድ የወረስነውን የተፈጥሮ ጸጋ ጠብቀን ለልጆቻችን እናውርስ። አረንጓዴ ኢትዮጵያ በጋራ እንነሳ። ብሔራዊ ፓርኮቻችንን ከጥፋት እንታደግ። ለዱር እንስሳቶቻችን ህልውና በጋራ እንቁም። የተፈጥሮ ሀብቶቻችን አምባሳደር ነን። እኔም እናንተ ሁላችንም የተፈጥሮ ሀብቶቻችን አምባሳደሮች ነን። በሚባል ብሔራዊ ፓርኮቻችን የህግ በላይነት ያለ መከበር ትልቅ ችግር እንደሆነ አይተናል። ከዚህ አንፃር ከመመለከታቸው አማራር ጋር የፍትህ አካላት ጋር አቃቤ ፖሊስ ፍርድ ቤት ጋርም የተለያዩ መድረኮች ፈጥረን ችግሮችን ለመፍታት ጥረት እያደረግን ነው ያለነው። በ2011 ዓመተ ምህረት የንቅናቄ መድረክ በሚል ሰይመን ከ17 በላይ መድረኮችን ፈጥረን ግንዛቤ ማስጨበጥ ስራዎችን ሰርተናል። በዚህም ውጤታማ የሆኑ ጅምሮች አሉ። አሁን ለምሳሌ ብንወስድ በጋምቤላ ብሔራዊ ፓርኮች ፈላታ የሚባል ከናይጄሪያ ጭምር ወደዚህ የሚገቡ አርብቶ አደሮች ናቸው። እጅግ በጣም ከግማሽ ሚሊዮን ከብቶች በላይ ይዘው ነው ወደዚህ የሚገቡትና ያንን ለመከላከል ከክልሉ በንቅናቄ መድረኩ ከክልሉ መንግስት ጋር ሆነን በመስራታችን በ2011 ዓመተ ምህረት ፈላታ ወደ ፓርክ እንዳይገባ ጥረት ተደርጓል። በተመሳሳይ መልኩ አልጣሽ ብሔራዊ ፓርክ ተመሳሳይ ችግር ነበር። የንቅናቄ መድረኩ በመካሄዱ አመራሩ ለዚህ ተፈጥሮ ሀብት ትኩረት በመስጠቱ ያንን ለመከላከል የቻልንበትና በተለይ በአብያተ ሻላ ሐይቆች ብሔራዊ ፓርክም ተመሳሳይ ችግሮች በተለይ እዛ አካባቢ አሸዋ ለማውጣት እዛ አካባቢ ፓርኩ ሙሉ በሙሉ ለማውደም ከፍተኛ ጥረቶች ሲደረጉ ነበርና በተደረገው የንቅናቄ መድረክ አሸዋ ሙሉ በሙሉ የቆመበት ሁኔታ ተፈጥሯል። እናሳ በዘርፉ የሚታየውን ችግር በጋራ መክሮና ዘክሮ መፍትሄ ለማምጣት የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ምን እየሰራ ነው? መፍትሄ አማጭ የሆኑ ህዝባዊ መድረኮች ቀጣይነትስ የት ድረስ ነው? እንደዚህ አይነት ነገሮች መቀጠል አለባቸው። ያንድ ጊዜ ተግባር እና ዘመቻ ሆኖ መቅረት የለባቸው። ለውጥም አምጥቷል። እንደውም የሀገሪቱ አጠቃላይ ሁኔታ በከባድ ችግር ውስጥ እና ባልተረጋጋ ሁኔታ ውስጥ ተኩኖ ነው ያ ሁሉ የህዝብ ንቅናቄ መድረኮች ምክንያቱም በአመራሩ በተለያየ ሁኔታ ተወጥሮ ባለበት እኛ ደግሞ ፓርኮቻችን የበለጠ ተጋላጭ ነው የሚሆኑት ብዙ ጊዜ እንደዚህ አይነት
አለመረጋጋት ምክንያቱም ያው ልምዶች ስላሉ 1983 ላይ 1983 ለውጥ ተከትሎ ብዙ ብሔራዊ ፓርኮች ከባድ ጉዳት ደርሶባቸዋል። ይሄ አዝማሚያ አለ ሌሎች ሀገሮችም ላይ ይታያልና በዚህኛውም ወቅት ያ በድንጋሚ እንዳይከሰት በተሻለ መጠን ተላልቅ መድረኮች ሀገራዊ ንቅናቄ ዎች በስፋት በሁሉም ክልሎች ሲካሄዱ ነው የነበሩት። በ2011 ይሄ ይከተላል። 2012ም ላይ እንደዚሁ የተመረጡ አሁንም ብሔራዊ ፓርኮች አሉ። እዛ ላይ የሚከተል ነው የሚያነው። ምን ጊዜም የሚቆም ነገር መሆን የለበትም። ምክንያቱም አሁንም ገና ያው ቀደምም እንዳነሳ ነው የህዝባችን ግንዛቤ እና እምነት በዚህ ሀብት ላይ በጣም አነስተኛ ነው። ስለሆነም ስራው ደግሞ የሚሰራው በህብረት ነው። ለብቻ ማንንም ብቻውን የሚሰራ ስራ አይደለም። ይሄኛው በህብረት ነው የሚሰራው። እንደ ዓለም ያለው ተመክሮ ይሄ ነው። በዓለም አቀፍ ደረጃ በህብረት የሚሰራበት አግባብ አለ። ኢትዮጵያም አባልነች አባልነን። በዛም ደረጃ ላይ የበኩላችን አስተዋጽኦ እናበረክታለን። እንደ አህጉር እንደ አፍሪካ ደግሞ በርካታ መድረኮች አሉ። በትብብር በቅንጅት የመረጃ ልውውጥ፣ የልምድ ልውውጦች፣ የቴክኖሎጂ ልውውጦች፣ እውቀት የመሳሰሉ ነገሮች፣ የባለሙያ እንደዚህ ነው። ስራው በህብረት ነው። እንደ ሀገርም ደግሞ እንደዚሁ ከክልሎች ጋር አብሮ መስራት፣ ዞን ላይ ወረዳ ላይ ከአካባቢ ህብረተሰብ ጋር ሁሉንም አካል ባካተተ መልኩ የመስራቱ ነገር የስራው ጸባይ እና ስራው የሚፈልገው ነገር ስለሆነ ይህንን ደግሞ ማድረግ የሚቻለው በቅድሚያ ሁሉም ዘንድ ግንዛቤው ሲኖር ነው፣ ግንዛቤ ሲፈጠር ነው። ለዛ ነው እንደዚህ አይነት ሰፋፊ መድረኮች ሚዲያ በስፋት ሚዲያን የመጠቀሙ ነገር ተጠናክሮ የሚቀጥል ነው የሚሆን። ወደ ኋላ የሚመለስ ነገር አይሆንም። አንድ የሆነ ልማት ሌላውን ልማት በማጥፋት መሆን መቻል የለበትም። ቢያንስ ተመጋጋቢ በሆነ መልኩ መከናወን ነበረበት። በአሁኑ ወቅት ከጠቅላይ ሚኒስትር ጽህፈት ቤትም ጋር ከህዝብ ተወካዮች ምክር ቤትም ጋር እንትን ብለን የሆነ በ2011 ዓ ም በተደረገው ንቅናቄ መድረክ ችግሩን ለመፍታት ከስኳር ፋብሪካ ኮርፖሬሽን ጋርም አሁን ውይይት ላይ ነው ያለ ነው። በአጠቃላይ ሲታይ የሚካሄዱ ኢንቨስትመንቶች የተፈጥሮ ሀብቱን ግንዛቤ ውስጥ ያላሳደሩበት ሁኔታ ነው ያለው። ስለዚህ አምና በተደረጉ እንቅስቃሴዎች አሁን ፖለቲካ አመራሩ ለዚህ ተፈጥሮ ሀብቱ ትኩረት ሰጥቶ እየተንቀሳቀሰ ያለበት ሁኔታ ነው ያለው። የህብረተሰቡም ግንዛቤ እየጨመረ ያለበት ሁኔታ ነው ያለው። ያንን መልካም አጋጣሚ በመጠቀም በዚህ ዓመት በተጨማሪ 6 ንቅናቄ መድረኮችን ለማካሄድ ጥረት እያደረግን ያለ ነው። በተለይም ደግሞ በብሔራዊ ፓርኮቻችን አካባቢ ኑሮን ያደረገው ማህበረሰባችን ተጠቃሚነቱን ለማረጋገጥ ወዲህም ለቱሪዝም ዘርፉ አጋዥ እንዲሆን ባለስልጣን መስሪያ ቤቱ ምን አስቦ ይሆን? ከሉ እንግዲህ የአካባቢ ህብረተሰብ ማሳተፍ የነሱን ዘላቂ ተጠቃሚነት ማረጋገጥ ነው የሚሆነው። ዋናው የሥራው ማዕከል ያ ነው። ህግን እናስከብራለን። ትክክል ነው። የዚህ ተቋም አንዱ ተልእኮ ህግ ማስከበር ነው። ህገወጥ መከላከል ነው። ከጥበቃ ቦታዎች ላይ፣ ከዱር እንስሳት ሀብቱ ላይ በዚህ ሀብት ላይ በየጊዜው እንደ ዓለምም እየተበራከቱ እየተወሳሰቡ የመጡ ወንጀሎች አሉ። እንደውም በዓለም ላይ ከተለዩት 4 ዋና ዋና ወንጀሎች መካከል የዱር እንስሳት ወንጀል አንዱ ነው እና በተባበሩት መንግስታትም በተባበሩት መንግስታት ስር በሚገኙ ዓለም አቀፍ ተቋማትም ዘንድ ትልቅ ትኩረት ያገኘ ጉዳይ። ይህንን እንዴት ነው መከላከል የሚቻለው ከተባለ ያው ህብረተሰቡን በማሳተፍ በተለያየ መንገድ ህብረተሰቡን ተጠቃሚ በማድረግ ህብረተሰቡ እነዚህ ወንጀሎች ደግሞ ሲፈጸሙ ከበስተኋላ እንግዲህ ወንጀሎች አሉ። ህብረተሰቡን በትናንሽ ነገር የመደለል የማታለል ነገሮች ሁሉ
በውስጡ ያዘ ነው ስለሆነም ህብረተሰቡ ግን ይሄ ሀብት የኛ ነው ሀብቱ የኛ ነው ሀብቱ ፋይዳው ለኛ ነው ለኛ ህልውና ነው ለልጆቻችን ነገ ትውልድ ህልውና ነው ብሎ እንዲያምን ማድረግ ያንን በመንንት መልኩ ነው ማሳመን እንደኛ ያው ጥቅሙንም በተግባር በማሳየት ነው በርቀት በገንዘብ የማይተመኑ የማይለኩ በርካታ ፋይዳዎች አሉ። ከንጹህ አየር ማግኘት ጀምሮ ንጹህ ውሃ ማግኘት ጀምሮ ያፈር ለምነትን ምክንያቱም ጥበቃ ቦታዎች አንድ እንስሳት ብቻ የስሚን ተራራዎች በራይ ፓርክ ዋልያም ብቻ አይደለም ይጠብቆ በዙሪያው በርካታ የስራተ ምህዳር መስተጋብሮችን አንድ ላይ አቅፎ ነው የሚጠብቆ ተፋሰሱን ይጠብቃል ብዙ ውሃዎች መነሻ ነው የበርካታ በሚሊዮን የሚቆጠር ማህበረሰብ ህልውና እና ህይወት መስረት ያደረገ ነው እና ሰፊ ነው ከሱ ባሻገር እሱን እንግዲህ በንቃተ ህሊና በትምህርት የሚመጣ ነው መረዳቱ ግን በተጨባጭ ደግሞ በኢኮኖሚ ደግሞ ህብረተሰቡ ተጠቃሚ መሆን አለበት በተለይ በኢኮቱሪዝም ጥሩ ተመክሮ ሰሜን ላይ አለ ተጀምሯል ሰሜን ላይ እንዴት ነው የተሳካው ሌሎች አካባቢ የሚሉ ነገር እንግዲህ ሰሜን ግራቱን ከሰሜንም ያልተናነሱ አሁን እንደነ ባሌ ተራራዎች ብሔራዊ ፓርክ በጣም የሚያስገርሙ መስቦች ያሉበት ብሔራዊ ፓርክ ነው እንደነ ነጭ ፓርክ ነጭ ሳር ጥሩ የቱሪስት ፍሰት ያለበት ብሔራዊ ፓርክ ነው እና ሰሜን ላይ ያለው ትኩረቱም ጥሩ ነው የሁሉም አካል ክልሉም በተዋረድ እስከ ቀበሌ ድረስ ያካባቢ ህብረተሰብም ለፓርኩ ጥበቃ እና ልማት የሚሰጠው ትኩረት ድጋፍ ጥሩ ደረጃ ላይ ነው ያለው በአሁኑ ሰዓት በአገራችን ማለት ነው በመሆኑም የተጎዳው የሰሜን ፓርክ መስህቦች መልሶ ያገገሙ ነው እንደማሳረጊያ አው እንግዲህ ሁሉም አካል መረዳት ያለበት አሁን ያካባቢ ህብረተሰብም ይሁን ሌሎች ባለድርሻ አካላት የተለያየ መንግስት አካላትም ያው ይንን የሚከታተሉና የሚያዳምጡት ሊረዱ የሚገባው ነገር አንደኛ አሁን የፓርኮቻችን ችግር በከፍተኛ ደረጃ ላይ ነው ያለው ስለዚህ መዘናጋት አስፈላጊ አይደለም እና የመጀመሪያ ርብርብ እና እርምጃ ማድረግ ያለብን እናድናቸው ሀብቱን እናድናቸው ምክንያቱም ሀብቱ ሲኖር ያንን ተከትሎ ነው ጥቅሙም ልማቱም ቱሪዝሙም ሊመጣ የሚችለው በሌለ ነገር ላይ ቱሪዝምም ማምጣት አንችልም ሌላው ጥሩ መልካም አጋጣሚ እየመጣለው ነገር አሁን ዘርፈ ብዙ የኢኮኖሚ ስርዓትን እንከተላለን የሚባለው ነገር መልካም ነገር ነው ስለሆነም ይሄም ዘርፍ ትኩረት ካገኘ ሀብቱ በአግባቡ ከተጠበቀ ለብዙዎቹ ሺዎች በቀላሉ የስራ እድል መፍጠር የሚችል ለሀገራችንም ደግሞ በቀላሉ የውጭ ምንዛሪ ማምጣት የሚችል ያልተነካ እና ያልታወቀ ዘርፍ ነው ይህንን ሁላችንም ተገንዝበን የቅድሚያ ትኩረትና ርብርብ ግን ማድረግ ያለብን ሀብቱን ማዳን ላይ ብሔራዊ ፓርኮቻችንን ከአደጋ ማዳን ላይ ሁላችንም ልንገነዘብ ይገባል ያካባቢ ህብረተሰብ መረዳት ያለበት እንግዲህ ይሄ ሀብት የሚጠበቀው ለነሱ ነው ለማንም አይደለም በቅድሚያ ለነሱ ነው ፓርኮች ሲኖሩ ቀጣይነት ያለው ህይወት ይኖራል ፓርኮቹ ከወደሙ ከጠፉ ምክንያቱም አብዛኞቹ ብሔራዊ ፓርኮቻችን የውሃ ምንጮች ናቸው በሁሉም ረገድ ከፍተኛ የሆኑ ደኖችን የተሸከሙ ናቸው እነዚህ ሁሉ ነገሮች ናቸው የሚጠፉት በአገራችን ብቻ የሚገኙ ብርቅዬ የተለያዩ የዱር እንስሳት ዝርያዎች እንደ ሀገራችን የቀርቡባቸው ብቸኛ ቦታዎች ናቸው ሌላ አካባቢ ላይ አናገኛቸውም ዋሊያን
ከሰመን ተራራዎች ብሔራዊ ፓርክ ውጪ ሌላ ቦታ ላይ እናገኝ ቀይ ቀበሮንም እንደዚሁ ከባለ ተራራዎች ብሔራዊ ፓርክ ሰመንና ከዛ ውጪ ያሉ ሌሎች ቦታ ውስም ቦታዎች ውጪ ሌላ ጋር እናገኝ እንደምሳሌ ነው። ስለዚህ የታሪክ ተወቃሻንን በእኛ ጊዜ ቀደም ሲል የነበሩ ተባቶቻችን አብሮ ኖሮ ጠብቆ ለዚህ ትውልድ አስተላልፏል። በእኛ ጊዜ የተሻለ እውቀት የተሻለ ተመክሮ ልምድ የተሻለ ቴክኖሎጂ ባለበት ወቅት ላይ ግን ያያየናቸው እነዚህን ሀብቶች ማጣት የለብንም የታሪክ ተወቃሽም መሆን የለብንም የሚለው ነው እንግዲህ እንደ መልእክት ማስተላለፍ። የዱር እንስሳቶቻችን አደጋ ላይ ናቸው። የመኖሪያ አካባቢዎቻቸውም አደጋ ላይ ናቸው። ሐይቆቻችንም አደጋ ላይ ናቸው። የስነ ምህዳር መዛባት ሁላችንንም ሊያሳስበን ይገባል። የዱር እንስሳትን መጠበቅ ህልውናችንን ማስቀጠል ነው። ከተፈጥሮ ህግ ጋር ተቃርነን መኖር አንችልም። ከትውልድ የወረስነውን የተፈጥሮ ጸጋ ጠብቀን ለልጆቻችን እናውርስ። አረንጓዴ ኢትዮጵያ በጋራ እንነሳ። ብሔራዊ ፓርኮቻችንን ከጥፋት እንታደግ። ለዱር እንስሳቶቻችን ህልውና በጋራ እንቁም። የተፈጥሮ ሀብቶቻችን አምባሳደር ነን። እኔም እናንተ ሁላችንም የተፈጥሮ ሀብቶቻችን አምባሳደሮች ነን።